ሶ ባለፈው አጠቃላይ የኤችቲኤምኤል ኤሌመንቶች ውስጥ ቤዚክ የሚባሉትን አይተናል። ሄዲንግን ኤች1 እስከ ኤች6 አይተናል። እንዲሁም ፓራግራፍን እና ሌሎችም አጠቃላይ ቤዚክ የሚባሉ ታጎችን አይተናል። ለዛሬ ይዤ የመጣሁት ደግሞ የኤችቲኤምኤል አጠቃላይ ፎርማቲንግ ታግስ ፎርማቲንግ ኤሌመንቶች የሚባሉ አሉ። እነሱን ይዤ የመጣሁት። ሶ እነዚህ ፎርማቲንግ ኤሌመንቶች ስራቸው ምንድነው? የተሰጠ ኖርማሊ ቴክስት ሊሆን ይችላል። ለምሳሌ ፓራግራፍ ታግ ላይ ሊሆኑ ይችላሉ ያሉት። እነሱ ላይ የተለያየ ፎርማቲንግ መጨመር በሳምፕል ሁሉንም እናያለን። የተወሰኑ ይዤ የመጣኋቸውን የመጀመሪያው ይዤ የመጣሁት ለምሳሌ ፓራግራፍ ልፈት። ፓራግራፍ ላይ እዚህ ቦልድ የሚባል አለ። ይህ ቦልድ የሚባለው ፎንት ምንድነው ስራው? ቦልድ የሚባለው ፎርማቲንግ ኤሌመንት የተሰጠውን ቴክስት ኖርማሊ እንደምታዩት ለምሳሌ እቺ ቦልድ የተሰጠችው አለች። ይቺን በቦልድ ስታደርጓት ምንድነው የሚያደርጋችሁ? ቢ ነው ፎርማቲንጓ። ኖርማሊ ቢ ትባላለች ታጓ። በቢ ትከፍቱና በቢ ትዘጓታላችሁ። ቢ ለምን ሪፕሬዘንትስ ስፓን ኦፍ ቴክስት ቱ ዊች አቴንሽን ኢዝ ቢንግ ድሮን ፎር ዩቲላይቴሽን ፐርፐስስ ነው የሚለው። ለምሳሌ እዚህ ጋር ቦልድ ብዬ ልጻፍ ማለት ነው። ሶ እንደምታዩት ቢ ደመቅ ትላለች ማለት ነው። ቦልድ ሲደረግ ያ ቴክስት ይደምቃል ማለት ነው። ሉክ ኖርማሊ ቦልድ እንደዚህ ነበር መሆን ያለበት። ልክ በቢ ስላደረጋችሁት ቦልድ ይሆናል ማለት ነው። እንግዲህ የዚች ታግ ቢ ትባላለች ማለት ነው። በቢ ዘግታ ጀምራችሁ በቢ ትጽፏታላችሁ። እዛ መሀል ያለችዋ ቦልድ ትሆናለች ማለት ነው። ሌላኛው ከዚህ ከቦልድ ጋር ተመሳሳይ የሆነ ቦልድ ኖርማሊ ቦልድ ነው፣ ግን ስትሮንግ የሚባል ደግሞ ሌላ አለ። በስትሮንግ የተጻፈ እንትን ስትሮንግ ይባላል የታጉ ኔም። ልክ እንደዛው ስትሮንግ ለምሳሌ this text is እስኪ this text is strong ብዬ ባረገው ተመሳሳይ ነው ከእንትን ጋር እንደምታዩት this text is strong የሚለው በስትሮንግ ነው የተጻፈው። ሞር ግን ስትሮንግ የሆነ ኢምፋሲስ ለመስጠት ስትሮንግ የሆነ መልእክት ያለው ነገርን ለማንጸባረቅ ነው። ስትሮንግ ኢምፖርታንስ ያለው ሲሪየስነስን ኦርጀንሲን ለመግለጽ የምንጠቀምበት ታግ ነው ማለት ነው። ሌላኛው ኢምፋሳይዝ ነው። የሆነ ቴክስት ኖሮን ከዛ በፊት ኢታሊክ የምትለዋን አለች አይ የምትባል ታግ አለች። ይቺ አይ የምትባለው ቴክስታችንን የጻፍነውን ቴክስት የሚጻፈውን ቴክስት ማለት ነው ኢታላይዝ ማለት ከፈለግ አይን መጠቀም እንችላለን። ለምሳሌ እዚህ መሀል የምጽፈው ኢታላይዝ ይሆናል። this is ኢታላይዝ ብዬ ባስብ እንደዚህ አድርጌ ብጽፍ ሉክ እንደምታዩት ኢታላይዝ ይሆናል ማለት ነው። ይቺኛዋ በአይ ውስጥ ስላለች ማለት ነው። ናይስ። ሌላኛው ከአይ ጋር ተመሳሳይ የሆነ ኢምፋሲስ የሚባላል በፒል አድርገውና ኢምፋሳይዝ የሚባል ይሄ ኢምፋሳይዝ ከአይ ጋር ተመሳሳይ ነው፣ ግን ልክ በአክሰሰሪ ሲነበብ የሚል አይነት ድምጽ ኢምፋሲስ መሰጠት የተፈለገበትን ቃል ነው። ታጓ ምንድናት? ኢኤም ትባላለች ማለት ነው። እንደምታዩት ኢኤም ማለት ኢምፋሳይዝ የተደረገ ማለት ነው። ስትረስ ኢምፋሲስ ነው። ሪፕሬዘንትስ ስትረስ ኢምፋሲስ ኦፍ ኢትስ ኮንቴንት። በሱ መሃል ያለው ኮንቴንት ኢምፋሳይዝ መደረግ እንዳለበት የሚያመለክት። ለምሳሌ አሁን ብጽፍ this is emphasized ብዬ ብጽፍ ይችኛዋ ልክ እንደዛኛው ትሆናለች፣ ኢታላይዝ ትሆናለች፣ ግን ኢምፋሳይዝድ የሆነን ለማመልከት ነው የተጠቀምንበት ማለት ነው። ተመሳሳይነት አላቸው። ልክ ቦልድ እና ስትሮንግ ተመሳሳይነት አላቸው። የመልእክት የቶን ልዩነት ነው የሚኖረው። ኢታሊክስ እና ኤምፋሳይዝም እንደዚሁ ተመሳሳይነት ይኖራቸዋል አጻጻፍ ላይ ማለት ነው። ሌላኛው ማርክ የሚባል ፎርማቲንግ ታግ አለ። ይህ ማርክ የሚባለው ደግሞ ለምሳሌ ፓራግራፍ ብትጽፉና እዛ ፓራግራፍ ውስጥ የሆነ ሴንቴንስ ማርክ እንድትደረግ ከፈለጋችሁ ለምሳሌ from this sentence this is marked ብዬ ብጽፍ አሁን ማርክድ የምትለዋን ማርክ እንድትሆን ብፈልግ ምን አደርጋለሁ ማለት ነው? ማርክ የሚባል አደርጋለሁ ማለት ነው። ማርክ ስትሉት ይመጣላችኋል። ሉክ እሷ ውስጥ ማርክ ብዬ ታጣፉት ነው ለመሃል ማለት ነው። ኮንቴንቱ ማርክ መሃል ማርክ ብላችሁ ጽፋላችሁ ማለት ነው። እንደምታዩት ማርክድ የምትለዋ የሎ ከለር ማርክድ ሃይላይት ተደርጋለች ማለት ነው። ሶ በቴክስታችሁ ውስጥ ሃይላይት እንዲደረግ የፈለጋችሁት ነገር ካለ ምን ታደርጋላችሁ ማለት ነው? ያንን ማርክ በሚል ውስጥ ታስገቡታላችሁ ማለት ነው። ሶ ያ
ማርክ የሚለው ውስጥ የገባው በሙሉ ቴክስት ማርክ ይሆናል ወይም ሃይላይትድ ይሆናል ማለት ነው። እንደምታዩት በማርክ ውስጥ የገባችው እዚህ ጋር ማርክ የምትለዋ ማርክ ሆናለች ማለት ነው የሎ ከለር። ናይስ። ሌላኛው ስሞል ነው። ስሞል ደግሞ የሆነ ከቴክስቶቻችን ውስጥ የሆነች ቴክስት በስሞል መልክ እንድትሆን ከፈለግን ማለት ነው። ለምሳሌ ብዬ this is small ብዬ ብጽፍ እና ስሞልን በእንትን ውስጥ ማስገባት ፈልግ ስሞል አድርጌ ስሞል እዚህ ውስጥ ስሞል ምትል ከለር ማለት ነው። እንደምታዩት this is small ምትለዋ እዚህ ጋር ትኖራለች፣ እሷ ስሞል ትሆናለች ማለት ነው። ከነዚህ ውስጥ this small ምትለዋ አነስ ያለች ናት ከዚህ ከኖርማል። እንደዚህ አነስ ያለች ጽሁፍን ለመጻፍ ከፈለግን ምን እንጠቀማለን ማለት ነው? ስሞል ታግን እንጠቀማለን ማለት ነው። እነዚህ እንግዲህ ፎርማቲንግ ናቸው። እዛው ላይ ፓራግራፍ ሊሆን ይችላል የሆነን ቴክስት ፎርማት እያደረግናቸው ነው። ጽሁፋችንን በተለያየ ሞድ ፎርማት ለማድረግ እየተጠቀምንባቸው ነው ማለት ነው። ሌላኛው ድሊት ደል የምትባል ፎርማት አለች። ሌላ ድሊት ምንድነው? የሆነ እንደዚሁ ቴክስት አለን ወይም ፓራግራፍ የሆነ ቴክስት አለን፣ ያንን ደሊትድ ለማድረግ ወይም እንደዚህ የተሰረዘ ለማድረግ ከፈለግን ደል እንጠቀማለን። ለምሳሌ ደል ፎርማቷን ይመስላል ማለት ነው። ደል የምትልና እችን እናደርጉና this is deleted ድሉት ይሄ ይሰረዛል ማለት ነው። እዚህ ጋር በዚህ ስር ያለው እንደምታዩት ይሄው this is deleted ይላችኋል ማለት ነው። ወይ እዚህ ጋር እንጀምረውና ሌላኛው ደግሞ ማን ነው እንግዲህ ለመሰረዝ ከፈለግን እንደዚህ እናደርጋለን ማለት ነው። ሌላኛው ኢንስ የሚባል አለ። ኢንሰርት ከሚል የመጣ ነው። ኢንስ የሚባል ደግሞ ሌላ ከለር አለ። በዚህ በኢንስ ውስጥ የሚመጣው ደግሞ ምንድነው የሚያደርገው ማለት ነው? ኖርማሊ ያንን አንደርላይን ያደርግልናል ማለት ነው። አንደርላይን ለምሳሌ this is inserted ይብል ልክ እንደገባ ማለት ነው። እንደምታዩት this is inserted የሚለውን አንደርላይን አደረገልን ማለት ነው። ኢንሰርት የተደረገ ነው። ኢንስ ይባላል ታጉ። በኢንስ ጀምሩታላችሁ፣ በኢንስ ጨርሱታላችሁ። እነዚህ ፎርማቲንግ ታግኖች ናቸው በሙሉ ማለት ነው። ሌላኛው ሰብስክሪፕት ነው። ሰብስክሪፕት የሚባለው ደግሞ ለምሳሌ በኬሚስትሪ አካባቢ ላይ ነገሮች ላይ እንደ የኬሚካል ውድ ነገሮች ሰብስክሪፕት ያላቸው ለምሳሌ H2O ራሱ መጻፍ ብንፈልግ ዋተር ለምሳሌ በፒል አድርገውና ዋተር ፎርሙላ ኢዝ ብዬ እንደዛ አስቀምጬ H2O ነው አይደለ? ኖርማሊ H2O ነው እንደዚህ ተጻፈው። ይሄ H2O ግን በካፒታል ማለት ነው። H2 እንደዚህ ነው አጻጻፉ። ነገር ግን ቱን እንደምታዩት እዚህ እንዳለ ነው ያስቀምጥልን። ስለዚህ ቱ ሰብስክሪፕት እንድትሆን እንፈልጋለን። ስለዚህ ምንድነው የምናደርገው ማለት ነው? እዚህ እንመጣና እሷን ሰብ የሚል እንትን ውስጥ እናስገባታለን ማለት ነው። ሰብ ብለን እሷን ሁለትን እናስገባለን፣ የኛውን ስፔስ እናጠፋለን ማለት ነው። አሁን እንደምታዩት ኤች ብለን ሰብ ውስጥ እችኛዋን ሁለትን በሰብ ታግ ውስጥ ስናስገባት እሷ ሰብ ትሆናለች ማለት ነው። ስለዚህ እንደዚህ ይወጣልናል ማለት ነው። እንደምታዩት H2O ሆነችልን ማለት ነው። ምንድነው ያደረግነው? ሰብ የምትባለው እቺ ሰብስክሪፕት የምትባል ዘ ሰብ ኤሌመንት ሪፕሬዘንት ሰብስክሪፕት ይላችኋል እዚህ ጋር የኤምዲኤን ነው። ሰብስክሪፕት መሆኑን ለማመልከት ሰብን ትጠቀማላችሁ ማለት ነው። ከዚህ ጋር ተመሳሳይነት ያለው ደግሞ ሱፐርስክሪፕት የሚባል አለ። ሱፐርስክሪፕት ደግሞ ከላይ ለማስቀመጥ ከፈለግን ማለት ነው። ይሄ ደግሞ ለምሳሌ አሁን አንድ ፓራግራፍ ልክበት the square is ብዬ ይሄን በፎር ስኩዌር ብዬ ለማስቀመጥ ለምሳሌ ፎር ስኩዌር which is equal to 16 ማለት ነው የፈለኩት። ነገር ግን ሁለትን እንደምታዩት 42 ነው የሚገባው። ሁለትን እንዳለ ነው ያስቀምጥልኝ። ሁለትን ከላይ ነው እኔ ግን እንደ ስኩዌር ነው ማስቀመጥ የፈለኩት። ስለዚህ ምን አደርጋለሁ ማለት ነው? እዚህ ጋር ሰብ ትላላችሁ ማለት ነው። ሱፐርስክሪፕት ማለት ነው። ሁለትን የት እናስቀምጣታለን? እዚች እናስቀምጣታለን ማለት ነው። በዚህ መልኩ እሷን ከላይ ያመጣልናል ማለት ነው። አሁን እኔ ሎክ 4 ስኩዌር which is equal to 16 ሆነ። እንግዲህ ብራውዘር ላይ ቀጥታ መጻፍ ስለማንችል ኮዳችን ላይ ነው የምንጽፈው ማለት ነው። ዌብ አፕሊኬሽን ወደ በኋላም ስትሰሩ የሆነ ቫሪያብል ሲጠቀምና ስንቀበል በዚህ መልኩ ነው ሰብ ውስጥ አድርገን ከዛ በኋላ እንጠቀምና በዚህ መልኩ ለብዙ ካልኩሌሽን በዚህ መልኩ እናስቀምጣለን ማለት ነው።
ብራውዘሮች ላይ የሚቀመጡ እንደዚህ ፎርሙላ ነክ ነገሮች የምናስቀምጠው እንደዚህ ሱፐርስክሪፕት እና ሰብስክሪፕትን በመጠቀም ይሆናል ማለት ነው። ሌላኛው ከፎርማቲንግ ጋር በተያያዝ ይችላል አብሪቬሽን የሚባላል። ይቺ አብር የምትባለዋ ታይትል ይኖራታል። ምንድነው የምታደርገው? የሆነን አክሮኒም አብሪቬሽን መሆኗን ለማሳየት ነው። ስለዚህ ለምሳሌ እኛ የማንን አብሪቬሽን እንጠቅም? ለምሳሌ ኤችቲኤምኤል ማለት ታይትሉ ውስጥ የሚያሳየው ያ አብሪቬሽን የማን ነው የሚለውን ነው። ለምሳሌ ሃይፐርቴክስት ማርክአፕ ላንጉጅ ሃይፐርቴክስት ማርክአፕ ላንጉጅ የሚለውን ትንታኔ ያ ሲቀመጥ ምንድን ይሆናል ማለት ነው? ኤችቲኤምኤል። ይሄን ማድረግ ነው የፈለግነው። ሶ እንደምታዩት ኤችቲኤምኤል ይልና ከስሩ ነጠብጣብ ያሳያቸዋል። ይሄ ምንድነው የሚያሳየው? ኤችቲኤምኤል አብሪቬሽን መሆኑን ያሳየናል ማለት ነው። ይችኛዋ ታይትል የምትለዋ ነገር ደግሞ የምታመለክተው ሆቨር ስናደርግባት ማውዛችንን የሚያሳየን ኤችቲኤምኤል ምን እንደሆነ የማይታወቅ ቢሆን ለምሳሌ እንደምታዩት ሆቨር ሳደርገው ያመጣች ሃይፐርቴክስት ማርክአፕ ላንጉጅ በጥቁር ባክግራውንድ ይችኛዋ ማለት ነው ትመጣለች ማለት ነው። እሷን አቤች እዚህ የጻፍናት እናት ማለት ነው። እዛም የምትጻፍልን ታይትል ለዛ ይጠቅማል ማለት ነው። አብሪቬሽን መሆኑን አጠቃላይ በነጠብጣብ ያሳየናል ማለት ነው። ሌላኛው ብሎክ ኮት የሚባል አለ። ይህ ብሎክ ኮት የሚባለው ደግሞ የሆነ ከሌላ የተነገረ መሆኑን ለማሳወቅ ብንፈልግ ለምሳሌ this is a quote ለምሳሌ ብጽፍና ከዛ ውስጥ በብሎክ ኮት ማስቀመጥ ፈልግ ብሎክ ኮት ይሆናል ማለት ነው። ብሎክ ኮት ባረግና የሆነ ሌላ ጽሁፍ እናርግ ማለት ነው። ሎረም እንደዛ አድርጌ ባስቀምጥ እንደምታዩት this is quote እናምናልና እቺ ጻፍኳት እዚህ ጋር መጣች ማለት ነው። ምንድነው ስራው? ይሄ ብሎክ ኮት የሚባለው ታግ ምንድነው ስራው? ከዚህ ጋር ኢንደንት ያደርግልናል። የሰው የተነገረ ኮት መሆኑን ለማሳወቅ ኢንደንት ያደርጋል። መሀል ስፔስ ያስቀምጣል። ከዚህም ከላይም ከታችም ያስቀምጥልናል። እንዳለ ኮት እንደሆነ ጥቅስ አስመስሎ ያስቀምጥልናል ማለት ነው። ኢንደንቴሽኑን ካስፈለግነው እኛ ሲኤስኤስ ተጠቅመን ራሳችንን እናስተካክላለን ማለት ነው። ባይ ዲፎልት ግን ኢንደንት አስቀምጦ ኮት መሆኑን ለማሳየት ይሞክራል ማለት ነው። ሶ በዚህ መልኩ እናደርጋለን። ሌላኛው ከኮት ጋር ተመሳሳይነት ያለው ኮድ የሚባላል። የኮምፒውተር ኮዶችን ለማስቀመጥ ስንፈልግ የምንጠቀምበት ታግ ደግሞ ኮድ ይባላል። ለምሳሌ this is ለምሳሌ ፓይተን ኮድ ብዬ የፓይተን ኮድ አለ እንበልና ፓይተን ኮድ አለ እንበል ፓይተን ኮድ ብዬ ከዚህ ውስጥ ማስቀመጥ ፈልግ ምን አደርጋለሁ ማለት ነው? ኮድ ልና እዛ ውስጥ ሌት ወይም ኤክስ ይሆናል ዋይ እንደዚህ አድርጌ ዜድ ኢኳል ኤክስ ፕላስ ዋይ ብዬ እቺ ኖርማሊ የፓይተን ኮድ ናት እንበል። እቺን በኮዷን ራሷን እንዳያስቀምጥልኝ ከፈለግና ኮድ መሆኗን እንዳያደርግልን ከፈለግ በዚህ መልኩ ያስቀምጥልናል ማለት ነው። እንደምታዩት ከሌሎች ጽሁፎች ለየት ያለ ነው ኮዷ ማለት ነው። በዚህ መልኩ እናደርጋለን ማለት ነው። ሌላኛው ፕሪ ነው። እንግዲህ እንደምታዩት ኤችቲኤምኤል ባይ ዲፎልት የሆነ ስፔስ ካለ ለዛን እንዳለ ነው የሚያስቀምጥ። ለምሳሌ ፓራግራፍ ብዬ this ብዬ is ፓራግራፍ ይሄ ሁሉ ጻፍኩለት። ነገር ግን እንደዚህ አድርጌ ስፔስ ስተው ይችን እነዚህ ያለውን ስፔስ በሙሉ ይተውና አንድ ላይ ነው የሚያስቀምጥልን። እንደምታዩት ያው this is ፓራ ይቻውን የጻፋት ይችላል ማለት ነው። እኛ እዚህ ጻፍነውን እኛ እንደዛ አድርጎ እንዲቀመጥ ብንፈልግ ለምሳሌ እሱ ግን ይሰበስብብናል ማለት ነው። የሚያስበው በፒና መሃል ያለው አንድ ላይን እንደሆነ ነው። ዋይት ስፔስ ፍሪ ስፔስ ምናምን የሚባል ነገር አያውቅም። ስለዚህ እንደ አይነት ኬዞችን ለማስለገድ እንደዚሁ እኛ እንደጻፍነው እንዲቀመጥ ሆነ ጽሁፍ ከፈለግን ምን እንጠቀማለን ማለት ነው? ፍሪ እንጠቀማለን ማለት ነው። እንደምታዩት አሁን በፍሪ ተከፍታ እዚህ ጋር ታግናት ማለት ነው። አሁን ኖርማሊ ይቀመጥልናል ማለት ነው። ያት this is paragraph የምትለዋ ራሷ እንደዚሁ እኛ እናስቀምጥና ትቀመጥልናለች ማለት ነው። ይሄ እንደምታዩት ፍሪ እንጠቀማለን ማለት ነው። እንግዲህ እነዚህ ነገሮች በሙሉ ፎርማቲንግ ናቸው ማለት ነው። ከዚህ በተጨማሪ አብረን ልናየው የምንችለው በዚህ ቱቶሪያል ማለት ነው ኮሜንት ነው። ኮሜንት ማለት ብንፈልግ ኤችቲኤምኤል ቱቶሪያላችን ላይ ኮሜንት ማለት በአጠቃላይ በኤችቲኤምኤልም ሆነ ሲኤስኤም ላይ ወደፊት እናያለን፣ ፕሮግራሚንግ ላንጉጅም ላይ ስናይ የምናየው ነገር ነው። ኮሜንት ማለት
ብራውዘሩ ሪድ ሲያደርገው የማይነበብ ነገር ግን ኮድ ውስጥ ያለ በተለይ ለኮሌጅ ፕሮግራሞች አብራችሁ ለምትሰሩ ሰዎች ጋር መልእክት መላላክ ከፈለጋችሁ እንዳያነቡ ሪደብል እንዲሆን ኮዳችሁ ምናምን ስትፈልጉ ኮሜንት ማድረግ አለባችሁ። ስለዚህ እሱን ኮሜንት ለማድረግ ምን ትጠቀማላችሁ ማለት ነው? ለዛን ታስቀምጣላችሁ የእሷን ምልክት፣ ከዛ በኋላ ኤክስክሌሜሽን ማርክ ታስቀምጣላችሁ፣ ከዛ ኖርማሊ እቺ ታደርጋላችሁ። በዚህ ውስጥ አድርጋችሁ ዚስ ኢዝ ኮሜንት እንደምታዩት አረንጓዴ ያደርጋል፣ ከለሩን ወደ ግሪን ቀይረዋል። ይሄኛው አይነበብም፣ ከግሪን እዚህ ነበር መምጣት ያለበት አይደል? ግን ኮሜንት ስለሆነች እቺ አይጽፋትም ማለት ነው። አሁን ሴቭ አድርጌዋለሁ፣ እዚህ መምጣት ነበረበት ነገር ግን አልመጣም። ኖ ግን ይሄን ኮድ በዚህ ኮድ ላይ መልሶ የሚሰራ ሰው ካለና ይሄን ኮዱን የሚያነብሰው ይሄን ያነበዋል ማለት ነው። ሶ እንደዛ አይነት ኮዳችሁ ውስጥ ሌላኛው የሚያነበው ኮድን የሚያነብሰው እንዳያነበው ከፈለጋችሁ መልእክት ማስተላለፍ ከፈለጋችሁ በኮሜንት እንደዚህ ታስቀምጡለታላችሁ ማለት ነው። ሶ ይሄን ይመስላል ፎርማቲንግ ታጎችን ይሄን ይመስላል። በሌሎች ታጎች ደግሞ ሌላ ቱቶሪያል ላይ እንገናኛለን። ለዛሬ መልካም